ሰላም ጤና ይስጥልኝ የቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 1 ነው። በዛሬው ዕለት እንግዲህ ስትራክቸር ኦፍ ዲ አተም በሚለው ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንዲሆኑ አክብሮታዊ ግብዣዬ ነው ማለት ነው። ይህን ቪዲዮ እስከመጨረሻ ድረስ ተከታተሉት፣ አብራችሁን ቆዩ። መልካም ቆይታ። እንግዲህ እንደነገርኳችሁ ስትራክቸር ኦፍ ዲ አተም ይለናል። በዋናነት ስለ አተም ነው እንግዲህ ኢንዲቴል የምንመማረው ማለት ነው። እንግዲህ የመጀመሪያ ዩኒት ነው። እዚህ ጋር ዩኒት አውትካሞች አሉ ወይም ኦብጀክቲቭ ኦፍ ዘ ዩኒት አለ። እንግዲህ ምን ማወቅ እንዳለብን እዚህ ላይ ኦብጀክቲቭ ወይም አላማው ተቀምጧል። ከዛ በተጨማሪ ሜን ኮንተንቶች አሉ። ወደ 4 የሚደርሱ ሜን ኮንተንቶች ይኖሩናል። አቶሚክ ቲዮሪ፣ ዲስከቨሪ ኦፍ ዘ ፋንዳሜንታል ሰብ አቶሚክ ፓርቲክልስ ኤንድ ዲ አቶሚክ ኒውክለስ፣ እንዲሁም ኮምፖዚሽን ኦፍ አን አተም ኤንድ አይዞቶፕስ ኤንድ ፋይናሊ ዚ አቶሚክ ሞዴል የሚሉ ወደ 4 የሚደርሱ ሰብ ቶፒኮች አሉን። እንግዲህ በዛሬው ዕለት እንግዲህ በእነዚህ ቶፒክ ዙሪያዎች እንወያያለን ማለት ነው። በታይማችን ግን ዲፔንድ እንሆናለን። ያ ማለት በርካታ የሆነ ታይም ወይም ደቂቃ የሚፈጅብን ተሆነ ለሁለት ከፍለን ልናየው እንችላለን። ካልሆነ ግን ሙሉ ለሙሉ ልናየው እንችላለን ማለት ነው። ላይ እንግዲህ ኢንትሮዳክሽን ፓርት ይኖረናል። ኢንትሮዳክሽን ፓርት 2000 years ago ancient Greek philosopher developed the theory of matter that was not based on the experimental evidence ይለናል። እንግዲህ ከሁለት ሺህ ዓመት በፊት የግሪክ ፍልስፍናዎች ወይም ፈላስፋዎች ስለ አተም ወይም ስለ ማተር ቲዮሪ ወይም ጽንሰ ሐሳብ ማፍለቅ ጀምረው ነበር ይለናል። A notable Greek philosopher, namely Democritus, believed that all matter was composed of a very tiny indivisible particle he called the atoms. Okay? እንግዲህ ዴሞክራተስ የሚባለው ፈላስፋ የግሪክ ፈላስፋ ምንድነው ያለው? ማንኛውም ቁስ አካል የተሰራው በጣም ጥቃቅን ከሆነ ሊከፋፈል ከማይችል ፓርቲክል ነው ይለዋል። ይህም ፓርቲክል አተም ይባላል አለ። Hence, the word atom comes from Greek word atoms, which means uncuttable or indivisible ማለት ነው። ሊቆራረጥ የማይችል ሊከፋፈል የማይችል ቲኒ ፓርቲክል ነው ማንኛውም ቁስ አካል የተሰራበት ማለት ነው። በሌላ በኩል ደግሞ አርስቶትል የተባለ ሌላ የግሪክ ፊሎሶፈር አርስቶትል was part of the generation that succeeded the Democritus. He did not believe in the atom. Aristotle taught that all matter was continuous. እንግዲህ ዴሞክራተስ ምንድነው ብሎ ያሰበው ወይም የሱ ቲዮሪ ምንድነው የሚለው ማንኛውም ማተር የተሰራው ከቲኒ ፓርቲክል አንከቴብል ከሆነ ኢንዲቪዚብል ከሆነ ፓርቲክል ነው ያ አተም ይባላል ሲል፣ አርስቶትል ደግሞ አተም የሚባል ነገር የለም ማተር ኮንቲኒየስ ነው። ያ ማለት ስለማይታየን እንጂ በአይናችን ማየት ስለማንችል ነው እንጂ የሆነ ቁስ አካል ተቆራርጦ አያልቅም። ኮንቲኒየስ ነው። አንከቴብል የሚለው ነገር አይሰራም። ኢንዲቪዚብል የሚለው ነገርም አይሰራም። ራዘር ዲቪዚብል ነው ከቴብል ነው ብሎ ነው የሚያምነው። That is, if a proceed on the breaking down of substance, it would be impossible to reach the least indivisible particle ነው የሚለው ማለት ነው። In the other word, it would continue to divide infinitely. His opinion was accepted for nearly 1000 years. እንግዲህ የአርስቶትል አሳምፕሽን ወይም ቲዮሪ ለ200 ዓመታት ያክል ተቀባይነት አግኝቶ ቆይቶ ነበረ። ያ ማለት የሆነ ማተር እንግዲህ ኢንፋይናይትሊ ዲቫይድድ ያደርጋል በሚለው ሐሳብ ማለት ነው። The early concept of the atom was simply the result of thinking and reasoning on the part of the philosopher instead of experimental observation. እንግዲህ በጥንቱ ዘመን የነበረው የአተም ቲዮሪ ጀስት በኤቪደንስ የተደገፈ አይደለም፣ አሳምፕሽን ነው፣ ሊሆን ይችላል ተብሎ ግምት ነው። In 1803, however, John Dalton proposed a completely different theory of matter. His theory was based on the scientific experimental observation and a logical law. Thus, scientific assumptions were very closely related to what is presently known about the atom. ስለዚህ በ1803 ጆን ዳልተን የተባለ ሌላ ሳይንቲስት ምንድነው ያደረገው? አሁን በዘመናዊ ዘመን የምንጠቀመው አቶሚክ ቲዮሪ ጋር እጅግ በጣም የተቀራረበ አቶሚክ ቲዮሪን ፕሮፖዝ አረገ ይለናል እንግዲህ ጆን ዳልተን።
ኦኬ ጆን ዳልተን ማለት ነው። then ጆን ዳልተን is often referred to as the father of the modern atomic theory እንግዲህ በዚህ ምክንያት ጆን ዳልተን የሞደርን አቶሚክ ቲዮሪ አባት ለመባል ችሏል ማለት ነው። Dalton also worked on the relative mass of atoms and gave symbols to some elements እንግዲህ ስለ ሪላቲቭ ማስ ማጥናትን ችሏል። ከዛ በተጨማሪ ለአንዳንድ ኤሌመንቶች ሲምቦል እንደሰጠም ያመለክታል። ለምሳሌ እዚህ ጋር ተመልከቱ። ሃይድሮጅን ማለት በዚህ ሪፕሬዘንት ይደረጋል። ካርበን ብላኩ እንደምታዩት፣ ኦክሲጅን ደግሞ ክብ፣ እዚህ ጋር ፎስፈረስ፣ ሰልፈር፣ አይረን እነዚህ ምልክቶች እንግዲህ የነዚህ ሰብስታንሶች ወይም የነዚህ ኤሌመንቶች ምሳሌ ወይም ስያሜ ናቸው። ዚንክ፣ ኮፐር፣ ሊድ፣ ሰልፈር፣ ጎልድ፣ ሜርኩሪ። በአጋጣሚ ሆኖ ለምሳሌ ክብ ሆኖ ዜድ ካገኘን ዚንክ ነው እንደማለት ነው። ክብ ሆኖ ሲያገኘን ማለት ኮፐር ነው። ብላክ ሆኖ ክብ ከሆነ ካርበን ነው እንደማለት ነው። እንግዲህ በጆን ዳልተን እሳቤ ወይም እሱ ሲምቦላቸውን በሰራበት መሰረት ማለት ነው። ሶ ኢንትሮዳክሽን ፓርት እንግዲህ ስለ አቶሚክ ቲዮሪ ይሄን ይመስላል። የመጀመሪያው ቶፒካችን አቶሚክ ቲዮሪ የሚል ይሆናል። አቶሚክ ቲዮሪ በዋናነት እናየዋለን ማለት ነው። እስካሁን ኢንትሮዳክሽን ፓርቱን ነው ስለ ዴሞክራተስ፣ ስለ አርስቶትል እንዲሁም ስለ ጆን ዳልተን ምን እንዳደረጉ ኢንትሮዳክተሪ ፓርት ነው ስናይ የነበረው። ሶ አቶሚክ ቲዮሪ ምንድን ነው? Even though the idea of the existence of atoms and atomic theory dated back to the classical time, as discussed earlier, only Dalton's atomic theory idea were the base for the new era of science. እንግዲህ አርስቶትልንም ዴሞክራተስንም ወስደናል፣ ዳልተንንም እንዲሁ። ሰው ከሶስቱ ለሞደርን አቶሚክ ቲዮሪ ቤዝ ተብሎ የተወሰደው የዳልተን አቶሚክ ቲዮሪ ነው ይለናል። የዳልተን አቶሚክ ቲዮሪ because Dalton is the father of modern atomic theory ስላልን ማለት ነው። ሰው ዳልተን አቶሚክ ቲዮሪ ምን ይላል? In 1834, John Dalton developed the first modern theory of atoms and proposed their existence. Dalton's atomic theory were based down directly on the idea of the element and compounds and on the three laws of chemical composition. እንግዲህ የዳልተን አቶሚክ ቲዮሪ ቤዝ የሚሆነው በሶስት ሎዎች ነው። ሶስት ሎዎች አሉት። በዋናነት የሎው የሚሰራው በኤሌመንትም በኮምፓውንድም ነው። የመጀመሪያው ለው እንግዲህ ሶስት ሎዎች እነዚህ ናቸው። the law of conservation of mass, the law of definite proportion and the law of multiple proportion. የሆነ ኤሌመንት እርስ በርሱ ሪያክት አድርጎ አንድ ኮምፓውንድ ፎርም ሲያደርግ እነዚህ ሶስት ሎዎችን መሰረት አድርጎ ነው ይለናል እንግዲህ ጆን ዳልተን። The first law, the law of conservation of mass, states that matter is neither created nor destroyed. እንግዲህ ምንድነው የሚለው ዳልተን? አንድ ማተር አይፈጠርም ወይም አንድ ቁስ አካል አይፈጠርም አይጠፋም። This law also called the law of indestructibility of matter. It means that the mass of the reactant exactly equals to the mass of the product in the chemical reaction or in any chemical reaction. A chemical reaction involves only the separation and union of atoms. ስለዚህ አሁን law of conservation of mass ስንል የሆኑ ሁለት ኤሌመንቶች ወይም ሶስት ኤሌመንቶች ወይም any number of element ሊሆን ይችላል ሪያክት አድርጎ ኮምፓውንድን ፎርም ያደርጋል። ስለዚህ ሪያክታንት ሳይድ እና ፕሮዳክት ሳይድ አለ። በኬሚካል ሪያክሽን ጊዜ ሪያክታንት ላይ ያለው ማስ ፕሮዳክት ላይ ካለው ማስ ጋር እኩል ነው። አይጠፋምም፣ አዲስ ማስም አይመጣም ማለት ነው። እንግዲህ ኬሚካል ሪያክሽን ስንል አይዘር ሰፓሬሽን ሊሆን ይችላል ኦር ዩኒየን ኦፍ አተምስ ሊሆን ይችላል። ለምሳሌ ሃይድሮጅን ኤንድ ኦክሲጅን ሪያክት ሲያደርግ ዋተርን ፎርም ያደርጋል። ዋተርን ደግሞ ሰፓሬት ማድረግ እንችላለን ወደ ሃይድሮጅን እና ወደ ኦክሲጅን በኤሌክትሮላይሲስ ሲስተም። ስለዚህ እሱ ኬሚካል ሪያክሽን ይባላል። and when we come to the second law of Dalton ምን ይላል? the law of definite proportion which states that a pure compound is always composed of the same element combined in definite ratio by mass. እንግዲህ የሆነ ፒውር ኮምፓውንድ ፎርም ሲደረግ በዲፋይናይት ሬሽዮ ነው ይለናል። ፎር ኤግዛምፕል ዋተር እንውሰዱ። is composed of hydrogen and oxygen only. Thus elements are always in the proportion of 11.19% of hydrogen to 88.81% of oxygen by mass.
then proportion to 1 by volume ይሆናል ማለት ነው። ስለዚህ 2 by 1 የሚለው ዲፋናይት የሆነ ፕሮፖርሽን መሆኑን ያመለክታል ማለት ነው። ወይም ዲፋናይት ሬሽዮ የምንለው ለዚህ ነው። And the third law, the law of multiple proportion, states that when two different compounds are formed from the same element, look, የተለያዩ ኮምፓውንዶች ከተመሳሳይ ኤሌመንት ፎርም ሊያደርጉ ይችላሉ። The mass of one of the element in the two compound compared to the given mass of the other element is in a small whole number ratio. ለምሳሌ ውሰዱ አሁን ከአንድ አይነት ኤሌመንት ሁለት ኮምፓውንድ ፎርም ማድረግ እንዴት እንደሚቻል ከካርበን ዳር ከኦክሲጅን ሁለት አይነት ኮምፓውንድ ፎርም ማድረግ እንችላለን። ሁለት አይነት ብቻ አይደለም ከዛ በላይ ፎርም ማድረግ ይቻላል። ለምሳሌ ካርበን ሞኖክሳይድ ፎርም ሊደረግ ይችላል ያ ማለት CO ብቻ CO2 ፎርም ሊደረግ ይችላል or ካርበን ዳይኦክሳይድ CO3 ፎርም ሊደረግ ይችላል ካርቦኔት። ኦኬ ሶ እዚህ ጋር እንደምሳሌ ወሰደው ካርበን ሞኖክሳይድ እና ካርበን ዳይኦክሳይድን ነው። ስለዚህ ካርበን ሞኖክሳይድ and ካርበን ዳይኦክሳይድ ፎርም ሲደረግ ካርበን ሞኖክሳይድ contain 1.33 to 1 gram of oxygen for each 1 gram of carbon. እንግዲህ ለእያንዳንዱ ግራም ኦፍ ካርበን 1.332 ግራም ኦፍ ኦክሲጅን ተጠቅሟል ይላል በካርበን ሞኖክሳይድ ጊዜ። whereas ካርበን ዳይኦክሳይድ ደግሞ 2.6642 ግራም ኦፍ ኦክሲጅን for each 1 gram of carbon. እዩት አሁን እዚህ ላይ 1.33 to 1 ነበር። ይሄን ዳብል አድርጉት 2.6642 ይመጣል። ስለዚህ መልቲፕል ፕሮፖርሽን የሚለው ይሄን ነው። ይሄን 2 ታይምስ አበዛውት 2.6642 ግራም አገኘው ማለት ነው። Hence carbon dioxide content with the mass of oxygen as does carbon monoxide. እንግዲህ ካርበን ዳይኦክሳይድ ላይ ያለው ኦክሲጅን ብዛት ካርበን ሞኖክሳይድ ጋር ካለው በማስ 2 እጥፍ ነው ይለናል። ይሄ እንግዲህ law of multiple proportion እንለዋለን ማለት ነው። ስለዚህ የዳልተን ሶስቱ ሎዎች እነዚህን ይመስላሉ። ኦኬ So here Dalton proved that these laws are entirely reasonable if the elements are composed of tiny particles, which are called atoms. An atom is the smallest fundamental particle of an element. No, የሚለው እንግዲህ ዳልተን an atom is the smallest fundamental particle of an element. እንግዲህ አንድ ኤሌመንት ፎርም የተደረገው ከአተም ነው ማለት ነው። አተሞች በአንድ ላይ ሆነው ነው አንድን ኤሌመንት ፎርም ማድረግ የሚችሉት። ለምሳሌ ወደ ባዮሎጂ ዘርፍ ስንመጣ ሴል ኢዝ ዘ ፋንዳሜንታል ኤንድ ፋንክሽናል ዩኒት ኦፍ ላይፍ ነው የሚለው አይደለ? ስለዚህ አተም ደግሞ ለኤሌመንቶች ፋንዳሜንታል ዩኒት ነው ማለት ነው። So here the basic postulate of Dalton atoms theory are summarized as follow. እንግዲህ ወደ 6 የሚደርሱ ፖስቱሌቶች አሉት ዳልተን። So what are the 6 Dalton's atomic theory or postulates of the basic postulates of Dalton's atomic theory? The first one is all elements are made up of the smallest particles called atom. ማንኛውም ኤሌመንት እንግዲህ የተሰራው smallest particle ከሆነው ከአተም ነው ይለናል። Atoms are indivisible and indestructible. እንግዲህ ዴሞክራተስም ከዚህ ቀደም ያለው ምንድነው? አተም በጣም ትንሹ አንከቴብል የሆነው ኢንዲቪዚብል የሆነ ለእያንዳንዱ ኤሌመንት ቤዝ የሆነ ወይም መሰረት የሆነ ነገር ነው። ወይም እያንዳንዱ ኤሌመንት የተሰራው አንከቴብል እና ኢንዲስትራክቲብል ወይም ኢንዲቪዚብል ከሆነ ነገር ነው። ያም አተም ይባላል ነበር ያለው። ስለዚህ ዳልተንም ይሄንኑ አይዲያ ይዞ ነው የመጣው። Third, all atoms of a given element are identical in mass and in all other properties. Atoms of a given element እንግዲህ a given element ለምሳሌ ኦክሲጅን ሊሆን ይችላል፣ ሃይድሮጅን ሊሆን ይችላል፣ ካርበን ሊሆን ይችላል። ለምሳሌ ካርበን ብንለው የካርበን አተሞች አይደንቲካል ናቸው በማስ እንዲሁም በሌሎች ፕሮፐርቲዎች አይደንቲካል ናቸው ይለናል። አራተኛ atoms are neither created nor destroyed in chemical reaction. ያ ማለት the mass of reactant which is equals to the mass of the product እንደማለት ነው። አተም እንግዲህ አይፈጠርም አይጠፋም እያለ ነው። And 5 compounds are formed when atoms of more than one elements are combined. compound ወይም ውህድ የሚባለው ነገር የሚፈጠረው ከአንድ በላይ atoms of element እንግዲህ የአንድ ኤሌመንት አተሞች ምን ሲሉ ነው? እርስ በርሳቸው ኮምባይን ሲያደርጉ ሲዋሃዱ ነው ይለናል። Okay, compounds are formed when atoms of more than one elements
ኤሌመንትስ ኮምባይን ቱጌዘር። ለምሳሌ ዋተር ፎርም ሊሆን የሚችለው የሃይድሮጅን አተም እና የኦክሲጅን አተም ሪያክት ሲያደርጉ ነው እንደማለት ነው። ስድስተኛ in a given compound the relative number and types of atom are constant. in a given compound እንግዲህ የሆነ ኮምፓውንድ አለ ሪላቲቭ ነምበር እና ታይፕስ ኦፍ አተሙ ኮንስታንት ነው። ለምሳሌ ዋተር እንውሰዱ። ዋተር የትኛውን ቦታ ያለ ዋተር ነምበር ኦፍ አተሞቹ ምንድናቸው? ኮንስታንት ናቸው። ሃይድሮጅን እና ኦክሲጅን ነው። ከዛ ውጭ ሌላ ሊሆን አይችልም። ያ ማለት ከኤች2 ሆነው ከሁለት ሃይድሮጅን እና ከአንድ ኦክሲጅን ውጭ ሊሆን አይችልም። የትኛውን ቦታ ሶስት ሃይድሮጅን ሊሆን አይችልም። ሁለት ኦክሲጅን ሊሆን አይችልም እያለን ነው። ሶ እዚህ ላይ እንግዲህ በሞደርን አቶሚክ ቲዮሪ ኢምፕሩቭ የተደረጉት ነገሮች ወይም ባጭሩ እዚህ ላይ የተወገዱና የተሻሻሉ ነገሮች ይኖራሉ እናያቸዋለን። Also some of the postulates like postulate number 2 and number 3 have been shown to be incorrect by the latter work. Dalton's theory was brilliant and logical explanation of many experimental discoveries and laws that were known at that time. እንግዲህ ስድስቱ የዳልተን ፖስቱሌቶች ወይም ቤዚክ ፖስቱሌት ኦፍ አቶሚክ ቲዮሪ የሚባሉት እጅግ በጣም የሚደነቁ እና ሎጂካል ናቸው ይለናል። ነገር ግን ሁለተኛው እና ሶስተኛው ፖስቱሌት ኢንኮሬክት ሆኖ ተገኝቷል። ያ ማለት ሁለተኛው ምንድነው የሚለው atoms are indivisible and indestructible የሚለው ኢንኮሬክት ነው። ሶስተኛው all atoms of given element are identical in mass and in other property የሚለውም ዲስፕሩቭ ተደርጓል ወይም ኢንኮሬክት ሆኖ ተገኝቷል። ለምን ካላችሁ የመጀመሪያው እዚህ ሁለተኛው ላይ ያለው atoms are indivisible and indestructible የሚለው ሐሰት ነው። ምክንያቱም ወደ 7 አቶሚክ ፓርቲክሎች ዲቫይድ መሆን ይችላል። ያም ኤሌክትሮን፣ ፕሮቶን፣ ኒውትሮን የሚባል ክፍል አለ ወደዛ መገንጠል ስለሚችል። ሶስተኛው ደግሞ all atoms of a given element are identical in mass and in all other properties የሚለው ለምንድን ነው ስህተት ሆኖ የተገኘው? due to the presence of isotope ነው። አይሶቶፕ የሚባል ነገር አለ። አይሶቶፕ ማለት atoms of the same element having different number of neutron የኒውትሮን ነምበር የተለያየ ሆኖ እናገኘዋለን አንድ አተም ውስጥ ማለት ነው። ስለዚህ በሱ ምክንያት ወይም በአይዞቶፕ ምክንያት ሶስተኛው ፖስቱሌትም ኢንኮሬክት ሆኖ እናገኘዋለን ማለት ነው። So modern atomic theory ደግሞ ምን ይለናል? እንግዲህ ዳልተን አይተናል፣ ሞደርን ደግሞ እናያለን። Toward the end of the 19th century, various experimental discoveries revealed the existence of subatomic particle, isotope and so on. እንግዲህ በ19ኛው መቶ ክፍለ ዘመን ምን ተገኘ? በኤክስፐሪመንት ሰባቶሚክ ፓርቲክል መኖራቸው ተረጋገጠ። ከዛ በተጨማሪ አተም አይዞቶፕ የሚባሉ ነገሮች መኖራቸውም ተረጋገጠ ይለናል። So in the light of thus findings Dalton's atomic theory was modified. እንግዲህ ምንድነው የሆነው? የዳልተን አቶሚክ ቲዮሪ ሞዲፋይ ነው የተደረገው በኋላ። ያ ማለት መሻሻል ጀመረ። ስፔሻሊ ሁለቱ ፖስቱሌቶች ፖስቱሌት ነምበር 2 እና ፖስቱሌት ነምበር 3 ምን አደረጉ ማለት ነው? ሞዲፋይ ተደረጉ። ያ ማለት ሰባቶሚክ ፓርቲክል እንዳለ ታወቀ። ሁለተኛው ፖስቱሌት ሞዲፋይ ተደረገ። እንዲሁም ሶስተኛው ደግሞ በአይዞቶፕ መኖር ምክንያት ተሻሻለ ማለት ነው። So the modern atomic theory can be summarized as follow. እንግዲህ በእነዚህ ወደ 6 በሚደርሱ ፖስቱሌቶች ሳማራይዝድ ይደረጋል። እንግዲህ ሞደርን አቶሚክ ቲዮሪ የምንለው እንግዲህ ናውኤዳይስ የምንጠቀመው ቲዮሪ ነው ማለት ነው። ሶ የመጀመሪያው እንደሚለን atoms are a smallest particle of all elements that can be taken part in a chemical reaction. እንግዲህ አተም ማለት የአንድ ኤሌመንት ስሞለስት ፓርቲክል ነው። በኬሚካል ሪአክሽን ጊዜም ፓርቲሲፔት የሚያደርግ ክፍል ነው ይለናል። ነምበር 2 an atom is divisible but ዳልተን ላይ indivisible and indestructible ነበር ያልነው ወይም uncuttable ነበር ያልነው። በሞደርን ጊዜ ግን divisible. It can be subdivided into electron, proton and neutron. An atom is also indestructible. Therefore, atoms can neither be created nor destroyed during ordinary chemical reaction. Indestructible ስንል እንግዲህ ሊፈጠርም ሊጠፋም አይችልም በኬሚካል ሪአክሽን ጊዜ ማለት ነው። ወይም the mass of the reactant which is equal to the mass of the product እንደማለት ነው። ስለዚህ እሱን ትይዛላችሁ ሁለተኛ ላይ ሞዲፋይድ የተደረገው። and postulate number 3 atoms of the same element may not be identical in mass
because of the existence of isotope በዳልተን ጊዜ ግን atoms of the same element identical የሆነ ማስ አላቸው ነበር የሚለው እዚህ ግን may not be identical ይለናል due to the presence of or the existence of isotope isotope የሚባል ነገር ስላለ isotope ምንድነው letter ነው ያለው ወደ ኋላ ማለት ነው okay postulate number 4 atoms of the same element have identical chemical property እንግዲህ የአንድ ኤሌመንት አተሞች ተመሳሳይ የሆነ ኬሚካል ባህሪ ያላቸው አምስተኛ atoms of different element have different chemical property የተለያዩ ኤሌመንቶች ደግሞ የተለያየ ፕሮፐርቲ ይኖራቸዋል ለምሳሌ ሃይድሮጅን እና ሶዲየምን ብትወስዱ የተለያዩ ኤሌመንቶች ናቸው አተማቸውም የተለያየ ባህሪ ነው የሚኖረው ማለት ነው ነገር ግን የሃይድሮጅን አተም ከሌላ ሃይድሮጅን አተም ጋር ተመሳሳይ የሆነ ኬሚካል ፕሮፐርቲ ያለው እንደማለት ነው አራተኛው ደግሞ finally number 6 atoms of two or more elements combine in a simple whole number ratio to form compound እንግዲህ ሁለትና ከዛ በላይ የሆኑ ኤሌመንቶች በሲምፕል ሆል ነምበር ሬሽዮ ሪአክት ሲያደርጉ ኮምፓውንድን ፎርም ማድረግ ይችላሉ ይለናል ሶ ሞደርን አቶሚክ ቲዮሪ እንግዲህ እነዚህን ይመስላሉ ሰመራይዝ ሲደረግ ቲዮሪው ማለት ነው ኦኬ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ ኔክስት ላይ የምናየው ደግሞ ዲስከቨሪስ ኦፍ ዘ ፋንዳሜንታል ሰብአቶሚክ ፓርቲክልስ ኤንድ ዘ አቶሚክ ኒውክለስ የሚል ይሆናል ዲስከቨሪስ ኦፍ the fundamental subatomic particle እንግዲህ subatomic particle የምንላቸው ነገሮች አሉ እነሱም ኤሌክትሮን ፕሮቶን እና ኒውትሮን ከዛ በተጨማሪ አቶሚክ ኒውክለስ የሚባል አለ ኒውክለስንም አብረን የምናጠና ነው የሚሆነው ማለት ነው ጋይስ in the late 1880s John Dalton thought atoms were indivisible however a series of investigation and outstanding discoveries clearly demonstrated that atoms are made up of a smaller particle called subatomic particle. The three fundamental subatomic particles of an atom are the electron, proton, and neutron. እንግዲህ በ1880ዎቹ አካባቢ ጆን ዳልተን ምን ብሎ ነበር ሲያስብ የነበረው አተም ኢንዲቪዚብል ነው ወደ ታች ሊከፋፈል አይችልም ወይም ሰባቶሚክ ፓርቲክል የሚባሉ ነገሮች የሉም ብሎ ያስብ ነበር ከዛ በኋላ ግን a series of investigation ወይም የተለያዩ ጥናቶች ተደርገው ሰባቶሚክ ፓርቲክሎች እንዳሉ ወይም አተም ከአተም በታች የሆኑ ፓርቶች እንዳሉ ወይም ፓርቲክሎች እንዳሉ ተደረሰበት ማለት ነው እነዚህም ሰባቶሚክ ፓርቲክል የሚባሉት ኤሌክትሮን ፕሮቶን እና ኒውትሮን እንደሆኑ ይነግረናል ማለት ነው ሰው የመጀመሪያው እንግዲህ ዲስከቨሪ ኦፍ ኤሌክትሮን ነው መጀመሪያ የተጠና ኤሌክትሮን ነው ስለዚህ ስለ ኤሌክትሮን ነው አይደል The electron was the first subatomic particle to be identified. The first subatomic particle to be identified. In 1879, William Crook studied the electrical discharges in partially vacuated tube called discharge tubes. እንግዲህ በ1879 ዊሊያም ክሮክ ዊሊያም ክሮክ የተባለ ሰው ኤሌክትሮንን ያጠናበትም ምንድነው discharge tube በሚባል ወይም partially vacuated tube ነው በሲ ቲዩብ ነው ኤሌክትሮን መኖሩን ያረጋገጠው ማለት ነው Two electrodes from a high voltage source are sealed into the glass tube from each air has been evacuated. The negative electrode in the cathode and the positive one is the anode. Okay? Cathode is the negative one and the anode is the positive እንግዲህ እዚህ ላይ ቻርጅ ዩኒት ፖዚቲቭ ኔጌቲቭ ይባላል ካቶዱ ምንድነው ኔጌቲቭሊ ቻርጅድ ኤሌክትሮድ ነው and anode ደግሞ ፖዚቲቭሊ ቻርጅድ ኤሌክትሮን አለ ፖዚቲቭሊ ቻርጅድ የሆነ ፓርት አለ ይለናል ማለት ነው እንግዲህ በዲስቻርጅ ቲዩብ ውስጥ ማለት ነው when a high voltage current is turned on the glass tube emits a greenish light and a beam of light is seen at the anode anode እንግዲህ ፖዚቲቭሊ ቻርጅድ ፓርቲክል ነው Thus, a ray flows from the cathode toward the anode in a straight line. They are called the cathode ray. እንግዲህ ከካቶዱ ወደ አኖዱ የሚፈስ ጨረር አለ ይህ ጨረርም ካቶድ ሬይ ተባለ Later on in 1897 the Judge Thomson found that the beam was deflected by both electrical and magnetic field እንግዲህ ይህ beam ወይም ይሄ ሬይ በኤሌክትሪካል እና በማግኔቲክ ፊልድ ዲፍሌክት ይሆናል ወይም ይመለሳል እንደማለት ነው ተጋጭቶ ይመለሳል
in an electric field. They bend toward the positive plate. From this, he concluded that the cathode ray are made up of a very small negatively charged particle. እንግዲህ ካቶድ ሬው ከሆነ very teeny ከሆነ ኔጋቲቭሊ ቻርጅድ ከሆነ ፓርቲክል ነው የተሰራ ብሎ ኮንክሉድ አደረገ ማለት ነው። ምክንያቱም ወደ ፖዚቲቭ ቻርጁ አትራክት ስለተደረገ። ባይ ዘ ዌይ ኦፖዚት ቻርጅ አትራክት ኢች አዘር የሚል ፕሪንሲፕል አለ። ያ ማለት ተቃራኒ ቻርጆች ይሳሳባሉ። ተመሳሳይ ከሆነ ደግሞ ሪፕል ይደራረጋሉ። ስለዚህ ካቶድ ሬው ኔጋቲቭሊ ቻርጅድ ፓርቲክልን ይዟል ይላል። ምክንያቱም በፖዚቲቭ ፕሌቱ አትራክት ስለተደረገ ወይም ወደዛ ቤንድ ስላደረገ ማለት ነው። which he called electron. He concluded that electrons are a constituent of all matter because he obtained the same result when he charged the gas and the electron in the tube. እንግዲህ በሁሉም ፓርቲክሎች ወይም በሁሉም ማተሮች ላይ ኤሌክትሮን የሚባል ፓርት እንዳለ ኮንክሉድ አደረገ ማለት ጀስቶምሶን። እንግዲህ ይሄ የምታዩት ስዕል ሲምፕል ካቶድ ሬይ ቲዩብ ነው። በዚህ ቲዩብ ነው እንግዲህ ያረጋገጠው። ሶ እዚህ ጋር አኖዱዝ ሆል የሚል ነገር አለን። ቫኪዩም ፓምፕ አለን። እዚህ ጋር ዚንክ ሳልፋይድ ፍሎሮሰንት ስክሪን ዲፍሌክተር አለ። ኤንድ እዚህ ጋር ደግሞ ሰከንድ ኤሌክትሮድ ስዊችድ ኦን ሌተር to deflect ray from A to B የሚል አለ። ሃይ ቮልቴጅ ሰፕላይ። ስለዚህ እዚህ ላይ ሃይ ቮልቴጅ ሰፕላይ አለ። ከዛ እዚህ ላይ ምን አለ? ካቶድ ሬይ አለ። ሬው ከሄደ በኋላ እዚህ ላይ ሲደርስ ምን ያደርጋል? ዲፍሌክት ያደርጋል። እንግዲህ ካቶድ ሬይ ሲለቀቅ እዚህ ላይ ወደ አኖዱ ይሄዳል። አኖዱ ፖዚቲቭ ነው፣ ካቶዱ ኔጋቲቭ ነው። ስለዚህ ወደ አኖዱ አትራክት ተደረገ ማለት አኖዱ ፖዚቲቭ ነው ብለናል። ይቺ ካቶዷ ኔጋቲቭ ነች ማለት ነው። ስለዚህ ምን ሆነ ማለት ነው? ኔጋቲቭሊ ቻርጅድ ፓርቲክል አለ። ያችንም ኤሌክትሮን ብሎ ጠራት ይለናል ማለት ነው። So here we have a property of cathode ray. የካቶድ ሬይ እንግዲህ ፕሮፐርቲዎች አሉ። ኦልሞስት ወደ 4 የሚደርሱ ፕሮፐርቲዎች አይ ቲንክ 4 ፕሮፐርቲዎች አሉ። Cathode ray possess the following properties. 1. An object placed between the cathode and the opposite end of the tube cast a shadow on the glass. This showed that cathode ray travel in a straight line. እንግዲህ የሆነ ኦብጀክት በካቶድ እና በፖዚቲቭ ኤንድ ኦፍ ዘ ቲዩብ ላይ ሲቀመጥ የሆነ ሻዶው ወይም ጥላ ነገር ይጥላል። ይሄ ደግሞ ካቶድ ሬይ በስትሬት ላይን ትራቭል እንደሚያደርግ ያመለክታል ይለናል። ሁለተኛ a paddle wheel placed in the path of the cathode ray rotates. This indicates that the cathode ray are a particle nature. The particle strike the pedal and therefore moves the wheel. እንግዲህ ካቶድ ሬይ በሚያልፍበት ጊዜ በቲዩቡ ማለት ነው በሚያልፍበት ጊዜ ፔዳል ዌሉ እንዲሽከረከር ያደርገዋል ይለናል። ይሄ ደግሞ ፓርቲክል ኔቸር መሆኑን ያመለክታል ይላል። እዚህ ላይ ለምሳሌ ዌል አለ፣ ፔዳል ዌል። በዚህ ላይ ካቶድ ሬይ ሲያልፍ ይሄ ዌሉ ምን ይላል? ይሽከረከራል ይለናል። ባጭሩ የምታዩት ካቶድ ሬይ ቲዩብ ነው እዚህ ላይ የምታዩት። and ሶስተኛ when an electric or magnetic field is applied in the path of the cathode ray, they are deflected toward the positive plate. አሁን እንግዲህ ዩት when electric or magnetic field is applied in the path of the cathode ray, በካቶድ ሬይ ላይ ኤሌክትሪክ ወይም ማግኔቲክ የሆነ ፊልድ አፕላይ ሲደረግበት they deflect toward the positive plate. This showed that the cathode rays are negatively charged. ስለዚህ ወደ ፖዚቲቭ ፕሌት አትራክት ሆነ ማለት ምንድነው ማለት ነው? ካቶድ ሬይ ኔጋቲቭ ነው ማለት ነው because opposite charges አትራክት ስለሚደራረጉ ማለት ነው። And number 4, the property of cathode ray, like charge to mass ratio, do not depend on the nature of the gas in the discharge tube or on the material of the cathode. This showed that electrons are present in the atom of all elements. ስለዚህ የካቶድ ሬይ እንግዲህ charge to mass ratio አለ። ይሄ እንግዲህ በጋዙ ኔቸር ዲፔንድ አይሆንም ይለናል። የሚያመለክተው ደግሞ ኤሌክትሮን ፕሬዘንት ኢን ኦል አተም
I mean in atoms of all element ኤሌክትሮን በሁሉም ኤሌመንቶች ላይ እንዳለ ያመለክታል ይላል። ስለዚህ እነዚህን ይመስላሉ አራቱ ፕሮፐርቲዎች የካቶድ ሬይ ፕሮፐርቲዎች ማለት ነው። Thus cathode ray experiment provide evidence that atoms are divisible into a smaller particle and that one of the atom basic constitute is a negatively charged particle is called electron እንለዋለን። ስለዚህ ኤሌክትሮን በዚህ way ነው የተጠናው ማለት ነው ባጭሩ። And here we have a charge and a mass of an electron. የኤሌክትሮን ቻርጅ ምን ያክል ነው፣ ማሱ ምን ያክል ነው፣ እንዴት ተጠና፣ እንዴት ተሰላ የሚሉ ነገሮች ደግሞ እዚህ ላይ ተቀምጠውልናል። ጆሽ ቶምሰን studied the deflection of cathode ray under a simultaneous application of electric and magnetic field that are applied perpendicular to each other. እንግዲህ ጆሽ ቶምሰን ስለ ካቶድ ሬይ ላይ አጥንቶልናል። His experiment leads to the precise determination of charge to mass ratio. Charge to mass ratio determine ማድረግ ይችላል ማለት ነው የኤሌክትሮን። ኦኬ charge to mass ratio ማለት ይሄ ነው E/m ማለት ነው። ቫልዩ ስንት ይመጣል? 1.76 times 10 raised 8 coulomb per gram. coulomb የቻርጅ መለኪያ ነው፣ ግራም ደግሞ የማስ ነው። ስለዚህ 1.76 ሲባዛ በ10^8 coulomb per gram ያክል እንደሆነ ደርሶበታል ማለት ነው። እንግዲህ ጆሽ ቶምሰን coulomb is the unit of charge ይለናል፣ ኤሌክትሪክ ቻርጅ ዜን ይሄን ነገር ትይዛላችሁ። ከዛ በኋላ ምንድነው የሆነው? እዚህ ላይ እንግዲህ ቻርጅ ቱ ማስ ሬሽዮ ተገኝቷል በጆሽ ቶምሰን አማካኝነት። then next in 1909 Robert Millikan determined the charge of an electron which is E using the oil drop experiment. okay oil drop experiment በመጠቀም ምን አደረገ ይለናል? የቻርጅ ኦፍ ኤሌክትሮንን ዋጋ ማግኘት ቻለ ይለናል። he found the charge of an electron to be 1.60 times 10 raised to minus 19 coulomb እንደሆነ ሚልኪያን ደረሰበት። combination of charge to mass ratio and the charge value are used to determine the mass of the electron. እንግዲህ ሁለት ቫልዩ ተገኝቷል። አንደኛ የኤሌክትሮን ቻርጅ 1.60 times 10 raised to minus 19 እንደሆነ በኦይል ድሮፕ ኤክስፐሪመንት ተረጋግጧል። ያ ማለት ሚልኪያን አግኝቶታል። ሁለተኛ ጆሽ ቶምሰን ደግሞ ቻርጅ ቱ ማስ ሬሽዮ 1.76 times 10 raised 8 እንደሆነ አግኝቶታል። ስለዚህ እነዚህ ሁለት ቫልዩዎችን በመጠቀም የኤሌክትሮን ማስን በቀላሉ ማግኘት ይቻላል ማለት ነው። እሱም ስንት ነው ተባለ? 9.11 times 10 raised to minus 31 ኪሎግራም ያክል እንደሆነ ታወቀ ማለት ነው። እንግዲህ ፋርዘር ካልኩሌሽን በመጠቀም ያ ማለት from Thomson's experiment charge to mass ratio 1.76 times 10 raised to 8 and Millikan experiment ደግሞ oil drop experiment የምንለው ቻርጅ ደግሞ 1.60 times 10 raised to minus 19 coulomb። ስለዚህ ሁለት ቫልዩዎች ተገኙ። እነዚህን ሁለት ቫልዩዎች በመጠቀም ማስ ኦፍ ኤሌክትሮንን በቀላሉ ማግኘት ይቻላል። ማስ ኦፍ ኤሌክትሮን ማለት እንግዲህ ቻርጅ ኦቨር ቻርጅ ቱ ማስ ሬሽዮ that is 1.60 times 10 raised to minus 19 coulomb over 1.76 times 10 raised to 8 coulomb per gram። ስለዚህ ሁለቱ ሬሽዮዎችን ስታሰሏቸው ፋይናሊ 9.11 times 10 raised to minus 29 gram ወይም 9.11 times 10 raised to minus 31 ኪሎግራም በግራም እና በኪሎግራም ሲገለጽ እንደዚህ ይሆናል ማለት ነው። የማስ ኦፍ ኤሌክትሮን ማለት ነው በቀላሉ። So, from the above discussion, it followed that an electron is a fundamental particle of an atom carrying a negative charge and have a very small mass. The mass of the electron is approximately 1/1837 times the mass of hydrogen atom. እንግዲህ አንድ ኤሌክትሮን እና የሃይድሮጅን አተምን ማስ እናወዳድረው በ1837 ያክል የሃይድሮጅን አተም ይበልጣል ማለት ነው። ኦኬ ስለዚህ ማስ ኦፍ ኤሌክትሮን እና ቻርጅ ኦፍ ኤሌክትሮን በዚህ ዋይ ዲስከቨር ተደርጓል ታውቋል ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ አሁን ማለት ነው ጋይስ። then next ላይ የምናገኘው ደግሞ ዲስከቨሪ ኦፍ ዲ አቶሚክ ኒውክለስ ነው። ኒውክለስ ደግሞ እንዴት ዲስከቨር ተደረገ? here there is radioactivity. In 1895 the German physicists the Wilhelm Röntgen noted that cathode ray caused
a glass and metal to emit a very unusual ray. ካቶድ ሬይ እንግዲህ unusual የሆነ ray emit ያደርጋል ይለናል። This highly energetic radiation penetrated matter darkened, covered the photographic plate, and causes a variant of substance to fluoresce. Since these rays cannot be deflected by a magnet, they could not contain a charged particle as a cathode ray do. Röntgen called the X-ray. Look, አሁን እዚህ ላይ እንግዲህ በካቶድ ሬይ ኤክስፐሪመንት ተሰርቷል ላይ ኤክስፐሪመንት በሚሰራበት ጊዜ በኤሌክትሪክ እና ማግኔቲክ ፊልድ ወይም ኤሌክትሪክ እና ማግኔቲክ ፊልድ አፕላይ ሲደረግበት ዲፍሌክት ይሆናል። ስለዚህ ቻርጅ አለው ብለን ወስነናል። በዛ ምክንያት ኤሌክትሮኔጌቲቭሊ ቻርጅድ ፓርቲክል ነች ብለንም ወስነናል ማለት ነው ላይ ወይም ነግሮናል ማለት ነው። እዚህ ጋር ግን ኤሌክትሪክ እና ማግኔቲክ ፊልድ አፕላይ ሲደረግበት ምንም አይነት ኢፌክት የማያሳይ ዲፍሌክት የማያደርግ ነገር አግኝተናል። እሱን ሮንትገን ምን አለው? ኤክስሬይ ነው አለው። Then not long after Röntgen's discovery, Anthony Becquerel, a professor of physics in Paris, began to study the fluorescence property of the substance. እንግዲህ ከተወሰነ ጊዜ ቆይታ በኋላ ማለት ነው እንግዲህ ሮንትገን ካጠና ከተወሰነ ጊዜ ቆይታ በኋላ አንቶኒ ቢኳሬል የተባለ ሌላ ፕሮፌሰር ወይም የፊዚክስ ፕሮፌሰር እንግዲህ በዚህ ላይ ጥናት አደረገ። He found that exposing a thickly wrapped photographic plates to a certain uranium compound caused them to darken, even without the stimulation of cathode ray. Like X-ray, the rays from the uranium compound were highly energetic and could not be deflected by the magnet. እንግዲህ ልክ ኤክስሬይ ነው ብሎታል ላይ ሮንትገን ግን እንደ ኤክስሬይ ነው አክት የሚያደርገው ውስጥ ላይ ያለው ኤክስፐሪመንት እየሰሩበት ያለው ፓርት በማግኔትም ሆነ በኤሌክትሪክ ፊልድ አፌክት አይሆንም ወይም ዲፍሌክት አይሆንም ማለት ነው። Although these rays were generated spontaneously, one of the Becquerel students, Marie Curie, suggested that the name radioactivity to describe the spontaneous emission of the particle and or radiation. Consequently, any element that spontaneously emit radiation is said to be radioactive. ስለዚህ ኤክስሬይ ብለውት ነበር። ሜሪ ኩሪ ደግሞ ራዲዮአክቲቭ ነው አለች ማለት ነው። ከዛ further investigation revealed that 3 types of ray are produced by the decay or breakdown of radioactive substance such as the uranium, ፖሎኒየም and ራዲየም። እነዚህ ኤሌመንቶች ራዲዮአክቲቭ ኤሌመንት ይባላሉ። እነዚህ ኤሌመንቶች ዲኬ ሲያደርጉ ሶስት ሬዎች ፕሮዲዩስ ይደረጋሉ። የመጀመሪያው የአልፋ ፓርቲክል ነው። ሁለተኛው የቤታ and the ጋማ። ስለዚህ ሶስት ሬዎች ይፈጠራሉ። አልፋ ፓርቲክል or አልፋ ሬይ ወይም ቤታ ፓርቲክል ወይም ቤታ ሬይ፣ ጋማ ሬይ ወይም ጋማ ፓርቲክል የሚባል ነገር አለ። ስለዚህ የመጀመሪያው አልፋ ሬይ consists of positively charged particle which is called alpha particle ይባላል ሬው ማለት ነው። and they are deflected by a positively charged plate. ተመልከቱ እንግዲህ አሁን እዚህ ላይ አልፋ ቤታ ጋማ የሚባሉ ነገሮች የተጠኑበት ወይም ራዲዮ አክቲቪቲ መጠናት የጀመረበት ኒውክለስን ለማጥናት ነው ይሁላ ሲደረግ የነበረው ስፔሻሊ በ18ኛው እና በ19ኛው ክፍለ ዘመን መጨረሻ በ19ኛው ማለት ነው። የ1800 አካባቢ የሚባለው እሱ 19ኛው መቶ ክፍለ ዘመን ይባላል። ከሱ መጨረሻ እስከ ስንተኛው ማለት ነው? እስከ 19 መጀመሪያዎቹ አካባቢ ያ ማለት እስከ 20ኛው ክፍለ ዘመን መጀመሪያ አካባቢ ነው ሳይንቲስቶች እንግዲህ ስለ ሳይንስ ከፍተኛውን አስተዋጽኦ ያደረጉት ማለት ነው። ወደ ትምህርታችን ስንመጣ they are deflected by positively charged ይለናል። ቤት ማን ነው? አልፋ ፓርቲክል። ምክንያቱም አልፋ ፖዚቲቭሊ ስላለው በፖዚቲቭ ዲፍሌክት ይደረጋል። ምክንያቱም ላይክ ቻርጆች ምን ስለሚደረጉ ሪፕል ስለሚደራረጉ ስለሚገፋፉ ማለት ነው። ቤታ ሬይ ደግሞ or beta particles are electrons of a nuclear origin that are deflected by negatively charged plate. ቤታ ደግሞ ምንድነው? negatively charged ስለሆነ በኔጌቲቭ ፕሌቶች ዲፍሌክት ይደረጋል። እንደነገርኳችሁ ነው። ላይክ ቻርጆች ሪፕል ይደራረጋሉ። አንላይክ ቻርጆች ደግሞ አትራክት ይደራረጋሉ። ለምሳሌ ቤታን እና አልፋን ብናገናኛቸው አትራክት ነው የሚደራረጉት።
The third type of radioactive consists of high energy ray called the gamma ray. Like X-ray, gamma ray have no charge and are not affected by an external electric or magnetic field. እንግዲህ ላይ ኤክስሬይን አግኝተውታል እዚህ ላይ እና አንቶኒ ኳረን ከዛ በኋላ ጋማ ሬይ ደግሞ ልክ እንደ ኤክስሬይ ቻርጅለስ ነው ወይም ቻርጅ የለውም ምክንያቱም በኤሌክትሪክ ወይም በማግኔቲክ ፊልድ አፌክት ስለማይሆን ማለት ነው። More detail about the structure of an atom were provided in 1911 by Ernest Rutherford and his associate Hannes Geiger and Ernest Marsden. The scientists bombarded 18 gold foil with a fast moving alpha particle. እንግዲህ እዚህ ጋር ያለው አጠቃላይ ዝርዝሩ ነገር ስለ አልፋ ስለ ቤታ ስለ ጋማ ሬይ ነው ያለው። ይህ ሁሉ የሚያመላክተው ምንድነው? አንድ ኒኩለስ እንዴት ነው የሚጠናው ወይም አንድ አተም ውስጥ አለ ኒኩለስ የሚባል ነገር አለ እንዴት እንዳጠኑት ነው የሚያመላክተው እዚህ ላይ ዝርዝሩ ያለው ነገር ማለት ነው። ስለዚህ እዚህ ጋር ምን ይለናል ለምሳሌ after thinking about the observation of 2 years for 2 years Rutherford finally came up with an explanation. He reasoned that the rebounded alpha particle must have experienced some powerful force within the atom ይለናል። ምንድነው የሆነው እዚህ ላይ ያላየነው ክፍል እዚህ ውስጥ ማለት ነው። እነዚህ ሶስት ፓርቲክሎችን በአንድ አተም ላይ ሲያሳልፉ ምንድነው የሆነው? ውስጥ አተም ውስጥ ወይም የኒኩለስ የሚባለው ላይ አልፋ ፓርቲክሉ ሪባውንስ ያደርጋል። ቤታ ፓርቲክሉ ደግሞ አትራክት ይደረጋል። ስለዚህ አልፋው ፖዚቲቭሊ ቻርጅድ ነበረ ሪባውንስ አደረገ ማለት ተገፍቷል ማለት ነው። ሌላ ተመሳሳይ ፖዚቲቭ ቻርጅ አለ ማለት ነው ኒኩለስ ውስጥ። በስዕል ስናየው ተመልከቱት። እዚህ ላይ ኒኩለስ ነው እንግዲህ ኒኩለስ ነው ያለው by the way ራሱ ራዘርፎርድ ነው። ራዘርፎርድ called this small dense and positively bounded of matter is called nucleus. አሁን ፖዚቲቭ መሆኑን አውቋል አልፋ ፓርቲክልን በመጠቀም ስሞል ነው ደንስ ነው ይሄን ሁላ ሲያደርግ ነበር ራዘርፎርድ ነው። so እዚህ ላይ a beam of positive particle ወይም አልፋ ፓርቲክል እየተለቀቀ ነው ከዚህ እንደምታዩት በአንድ አተም ላይ የምታዩት እዚህ ላይ ሙሉ አተሙ አለ አተሙ የሆነ ፈዘዝ ያለ ከለር የሚታያችሁ ከሆነ ሙሉ አተሙ ነው መሃል ላይ ግን ኒኩለስ አለች then በኒኩለሷ ትክክል የሚሄደው beam of light አንደኛው ልክ እንደዚህ ይታጠፋል ሌላኛው ደግሞ ባውንስ ያደርጋል ወይም ሙሉ በሙሉ ዲፍሌክት ሆኖ ይመለሳል ሌላኛው ደግሞ እንደዚህ ይታጠፋል አልፎት መሄድ አይችልም ስለዚህ ውስጥ ላይ ምን አለ አልን እዚህ ላይ ፖዚቲቭ ከሆነ እዚህ ላይ ሌላ ፖዚቲቭ አለ ማለት ነው ምክንያቱም ላይክ ቻርጆች ሪፕል ስለሚደረጉ ሶ ወደ ሐሳባችን ስንመጣ ኒኩለስ ውስጥ እንግዲህ ሁለት ነገሮች አሉን አንደኛው ምንድነው the ኒውትሮን ነው ቻርጅለስ የሆነ ፓርቲክል አለ ሁለተኛው ደግሞ ፕሮቶን ነው ፖዚቲቭሊ ቻርጅድ አለ ስለዚህ ኒኩለስ ሁለት ነገሮችን ይዟል the neutron and proton Rutherford conclusion ኒውት ምን እንደሆነ ተሰራው ኤክስፐሪመንት አንፃር ተነስቶ ማለት ነው since most of the alpha particle pass through the gold foil the undeflected most of the space is an empty the atom is empty most አብዛኞቹ ፓርቲክሎች በዚህ ስላለፉ ይሄ ፓርት empty ነው አለ Rutherford ሁለተኛ some of the alpha particles were deflected in a small angle this indicates that the presence of a heavy positively center in the atom which Rutherford named nucleus እዚህ ውስጥ ደግሞ አብዛኞቹ የሚባሉት የውጭ እዚህ ጋር የነኩ ስለተመለሱ መሃል ላይ የሆነ ደንስ ፓርቲክል አለ እሱም ኒኩለስ ነው ብሎ ጠራው only few particles were either deflected by a very large angle or deflected back this confirmed that the space occupied by a heavy positive center must be very small ስለዚህ ውስጥ ያለው ፖዚቲቭ ስሞል የሆነ ነገር አለ ማለት ነው እዚህ ኒኩለሱ ላይ ማለት ነው ስለዚህ እንደዛ አድርጎ አስቀመጠ ማለት ነው እንግዲህ ራዘርፎርድ ከዛ በኋላ from the angles through which alpha particles are deflected Rutherford calculated that the nucleus of an atom has a radius about 10 to the power of minus 15 meter
ያክል ራዲየስ እንዳለው ካልኩሌት አደረገ ይለናል። the radius of the whole atom in an atom is about 10 to the power of minus 10 meter እንግዲህ የኒኩለስ ራዲየስ 10 to the power of minus 15 የአተሙ ራዲየስ 10 to the power of minus 10 ሜትር ያክል ነው አለ ራዘርፎርድ። therefore the nucleus is about 1 over 10,000 of the size of an atom as a whole ያ ማለት የአተሙ ሳይዝ ከኒኩለሱ ጋር ሲነጻጸር በ10,000 ይበልጣል ማለት ነው። and thus if we magnified the atom to the size of the football stadium the nucleus would be represented by the P placed at the center of the pitch ምን ማለት ነው እንግዲህ ለምሳሌ የእግር ኳስ ሜዳን ወሰዱ። የእግር ኳስ ሜዳን ልክ እንደ አተም አድርጋችሁ ብትወስዱት እግር ኳስ ሜዳ ላይ አንድ ፒ ወይም የሆነች የአተር ዘር ብታስቀምጡ ያቺ የአተር ዘር ኒኩለሷ ነች። እግር ኳስ ሜዳው ደግሞ አተሙ ነው እንደማለት ነው። ስለዚህ በዛው ላይ ነው ያስቀመጠው። Rutherford suggests that negatively charged electrons surround the positively charged neutron nucleus are like planets around the sun revolve. He could not explain however what kept the electron in the motion around the nucleus. እንግዲህ ራዘርፎርድ መጨረሻ ላይ ምን አድርጎ ሰጀስት አደረገ? አንድ አተም ልክ እንደ ፕላኔቶች ልክ መሬት ፀሐይን እንደሚዞሯት አይነት ነው አለ። ለምሳሌ ፀሐይን ልክ እንደ ኒኩለስ ቢወስድ ፕላኔቶች ደግሞ ኤሌክትሮን ናቸው። ያ ማለት ሪቮልቭ ያደርጓታል ማለት ነው። ግን ለምን ሪቮልቭ እንደሚያደርጉም እንደሚሉ ፋርዘር አላጠናም ይለናል ማለት ነው እዚህ ጋር። እዚህ ጋር እያንዳንዱ ነገር ስናይ የነበረው ዲቴሉን ፓርት ነው። እስካሁን ካወራነው ነገር ኢምፖርታንት የሚባለውን ነገር እየመረጣችሁ ማየት ትችላላችሁ ማለት ነው። ሌላኛው ደግሞ ዲስከቨሪ ኦፍ ዘ ኒውትሮን ነው። ኒውትሮን ደግሞ እንዴት ተጠና? In 1932, an English scientist, James Chadwick, identified the existence of neutron. He bombarded 18 foil of beryllium with alpha particle of the radioactive substance. He then observed that highly penetrating ray consisting of electrically neutral particles of a mass approximately equals to the mass of proton were produced. Thus the neutral particle is called neutron. እንግዲህ ቻድዊክ ነው ኒውትሮንን ያጠና ማሳቸው ከፕሮቶን ጋር ተመሳሳይ እንደሆነም አግኝቶታል። Then the neutron is a subatomic particle carrying no charge and have a mass of 1.675 times 10 raised 24 gram አካባቢ እንደሆነም ማሱን ዲተርማይን ማድረግ ችሏል ማለት ነው። This mass is almost equal to the mass of proton of the hydrogen atom. እንግዲህ ከፕሮቶን ጋርም ተመሳሳይ የሆነ አተም አለው ይለናል ማለት ነው። ጋይስ እንግዲህ ኦልሞስት ከ45 ደቂቃ በላይ አልፈናል። ስለዚህ ቀሪዎችን ሁለቱን ክፍሎች ማለት ነው 1.3 እና 1.4 ደግሞ በቀጣይ ክፍል ወይም በፓርት 2 የምናይ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። አይ ሆፕ የቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑና ሌሎች ጠቃሚ ቪዲዮ እንዳያልፏችሁ ማድረግ ትችላላችሁ ማለት ነው። በሚቀጥለው ፓርት እስከምንገናኝ ድረስ መልካም ሁሉ ይብዛላችሁ። መልካም ጊዜ። ባይ ባይ።